ሰላም ውዲያ እንደ ሀፍታ ሚዲያ ተከታታዮቻችን ላማለኝ በሰማይ ወተቷንም ማላይ ሆነው ሰሞነኛ የቀይ ባር ቅዠት ላኪው አሜሪካንም የተሳሳተ መዳኒት እንደ ቃመ ታማሚ እያቅ ነው ፍቱን መዳኒት አለኝ ያለው ያ የሞስኮ የበረዶ ድቭላርሚር ፑቲን በምስራቅ አፍሪካ በጥቁር ባር ከተፍ ብሎ ቀይ ባር ላይ የአሜሪካ አሜሪካ ተላላኪ በሩሲያ መቃብር ላይ ካልሆነ መቼም አይሳካም ሲል ሃያላኑ ጦራቸውን አንስተው አትበላ ነገር ቀንድ ብሎ በሰየሟት የአፍሪካ ቀንድ ላይ ተፋጠዋል መታገያዋ ደግሞ ኤርትራ የሆነች ነው የህወሀት ቅጀት ሊከስም ከጫፍ ደርሷል ወዲያ መንደር አያውን ፈርቶ ዳወላውን የሆነችው አሜሪካ በሞስኮ ድብ የፊጥኝ እንደተያዘች ነው አዛውንቱ ጆ ባይደን ገፋፍተው ወደ ኤርታሌ የጨመሯት ዩክሬን የዶንባስ አስተዳደር ባለስልጣን እንዲህ አሉ ሜዴ ሜዴ ያለ ቪላርሚር ፑቲን ዲስትሮይ ኤቭሪቲንግ ሲሎ በቀጭኗ መስመር ሲጀምር የምጸት ድምጻቸውን አሰምተዋል ፑቲን አላስተረፈንም ሲባሉ ዝም ጭጭ አዛውንቱ ጆ ባይደን በኢትዮጵያና ኤርትራ ላይ ሴራቸውን እንደተያያዙት የገባት ሩሲያ አንገት ላንገት ተናንቃ ቀይ ባህር ላይ እውነተኛው ወንዱ ይለያል ማለቷን በተግባር አሳይታለች ሩሲያ ለኤርትራው ፕሬዝደንት ኢሳያስ አፈወርቂ ቁልፍ ሰው የወርቅ ሜዳሊያ ማጥለቋም ተደርሶበታል በምንም የማይፈታ ቃል ኪዳኗንም በሞስኮ እንዳሰረችላት አንድ ጥብቅ መረጃ ህዋት አይደለም ኤርትራን የኤርትራን አንድ ወረዳ አስከብራ መቆየት አትችልም ሲል ነገረ መቀሌን አሾልኮ አውጥቷል በቀይ ባህር ላይ ኢትዮጵያን ያማከለ አስደሳች ራን የተያዙት ሩሲያ ቻይናና የተባበሩት አረብ ኤምሬት ለዚህ እንቅፋት የሆነውን የተንቤን ሸለቆ ትርፍራፊን በካልቾ ጠልዞ በቀይ ባህር ለመጨመር እና በሞቴ እያለው ይመስላል ጌታቸውም ትላንት አንድ ነገር አፉን አዳልጦ ሲናገር ተደምጧል ወደ ምዕራብ ትግራይ ወደ ጣቢያ ሂዱ እያሉ የሚወተውቱን አንዳንድ ሰዎች አሉ ነገር ግን እኛ ይላል ጌታቸው ረዳ ነገር ግን እኛ የምንሄደው ድል እንደምናገኝ እርግጠኛ ወደሆንበት አቅጣጫ ነው ሲል ተደምጧል ታዲያ በዚህ ድል የለሙ የሚለውን ራሱ ጌታቸውና የህወት መንደርን የሚያውቀው ውሃ በጅረት ሲወርድ እንደሚጠቅመው ሁሉ እኛም መረጃችንን በቅደም ተከተል በጅረት እነግራችኋለን አብራችን ሆኖ መልካም ቆይታ ከአሜሪካ ሩሲያ የአፍሪካ ቀንድ ፍጥጫ መረጃችንን አህዱን በለው የሩሲያና ዩክሬን ጦርነት ሩሲያን ወደ አፍሪካ ቀንድ በር የከፈተ ይመስላል ያለን የመረጃ ምንጫችን እስክንድር ሁኔታውንም ሲያብራራው ሩሲያ እንደ ኤሮፓያኑ በ2018 ከኤርትራ የውጭ ጉዳይ ሚኒስቴር ከፕሬዝደንቱ አማካሪ ሩሲያ ተገኝተው ነበር የሩሲያ ውጭ ጉዳይ ሚኒስቴር ሰርጌ ላቭሮቭ የኢትዮ ኤርትራ ሰላምን አስመልክተው ለኤርትራ ባለስልጣናት ወርቅ አሊያም ወርቃማ ያን ጌትጌት አድልቀውላቸው እንደነበረም ይታወሳል ይላል ሊዮ መረጃ በዚህ ወቅትም ላቭሮቭ ሩሲያ በኤርትራ በተለይ በአሰብ ወደብ የሎጂስቲክ ማዕከል መገንባት እንደምትፈልግ ተናግሮ ነበር ይላል የሩሲያ ና ዩክሬን ጦርነት መነሳቱን ተከትሎ የተባበሩት መንግስታት ድርጅት ጠቅላላ ጉባኤው የውሳኔ ሀሳቦን ተቃውሞ ሩሲያን ከደገፉ አምስት ሀገራትና ብቸኛ ደግሞ የአፍሪካ ሀገር ኤርትራ እንደነበረች ሊታወስ ይገባል በዚሁ የጦርነት ወቅት ላይ የ አፍሪካ ሀገራትንም ሆነ ማንንም ሀገር በአሜሪካና አጋሮቿ ጥርስ እንዳይገቡ በሚፈሩበት በዚህ ወሳኝ ወቅት ላይ የኤርትራ ልዑካን ቡድን ሞስኮን መጎብኘታቸው ነው ሩሲያን ይበልጥ ያስደሰተው ሩሲያ ወደ አካባቢው ተጽዕኖ እንዲኖራት ብርቱ ትግል ያደረገው አሜሪካ መራሹ የምዕራቡ ኃይል የተሳካለትም አይመስልም ነው የተባለው ይኸው ጥብቅ መረጃ እንደጠቆመው ሩሲያና ኤርትራ የሎጂስቲክ ማዕከል ለመገንባትም ስምምነታቸውን ተፈራርመዋል በነገራችን ሀገራችን ላይ በአጼ ኃይለ ስላሴ ዘመነ መንግስት ኢትዮጵያ የአሰብ ነዳጅ ማጣሪያ ለመሥራት መጀመሪያ ድጋፍ የጠየቀችው አሜሪካን እንደነበር ነው የጠቁመው አሜሪካ በሳውዲ አረቢያ ና በሌሎች የአረብ አገራት አጋሮቼ ላይ ተጽዕኖ እንደማይፈጥር ጣራ በሚል በኋላ ላይ ምንም አያደርግላችሁም በሚል ከለከለችን ይላሉ ንጉሶ ሩሲያ በሄዱበት ወቅት ላይ ከግሪክ ያገኙትን የፕሮጀክት ሰነድ በማቅረብም ወዲያው ሞስኮ 25 ከፍተኛ ባለሙያዎችን በመላክም ነዳጅ ማጣሪያ መሰራቱ የሚታወስ ነው ያም ሆነ ግን አሜሪካ በኢትዮጵያና በኤርትራ ላይ ከቅርብ ጊዜ ወዲህ እያደረገች ያለው ጫና ያስመረራቸው ፕሬዝደንት ሳያስ አፈወርቂ ግን ከሩሲያ ጋር ስምምነት እንዲፈርሞ አንድ ምክንያት ሊሆን እንደሚችል ነው ተንታኞችም እየገለጹ የሚገኙት አሜሪካ የሶማሊያ ምርጫ ከተካሄደ በኋላ ፕሬዝደንት ጆ ባይደን ጦራቸውን ሶማሊያ እንዲገባ መወሰናቸው ይታወሳል ሶማሊያ ከኢትዮጵያ ጋር ባደረገችው ጦርነትም በምስራ ምስራቅና ምዕራብ እንዲሆም የአረብ ሀገራት እጃቸውን አስገብተው አንዲቷ ሶማሊያ ሶስት ቦታ ተከፍላ ከሞቃዲሾ ይልቅም ሀርጌሳ ሰላም ውላ የምታደር ሀገር ሆናለችም በሀገርነት እውቅና ያልተሰጣት ሶማሌላንድ የበርበራ ወደብን 50 በመቶ የዱባይ 19 በመቶ ደግሞ ኢትዮጵያና ቀሪው የሶማሌላንድ ድርሻ ከተፈረመ ቆይ አደር ብሏል አሁን ደግሞ ሩሲያ በሶማሌላንድ እንደምትገባ እየተነገረ ነው ተብሏል ባለፈው ጌታቸው ረዳ በአንድ ረገጽ ላይ ኢትዮጵያ የምትደግፈው ሩሲያን መሆኑን ሀተታ አቅርቦ ነበር አሜሪካ በኢትዮጵያ ላይ ከሩሲያ ጋር በማያያዝ ማዕቀብ እንዲጣልባት ኢላማ ያደረገ ጽሁፍ ነበረ ጌታቸው ረዳ ያስተላለፈው እዚህ ያለው የአሜሪካ ኤምባሲ ተመድ ሩሲያ ላይ ከመነጋገሩ በፊትም ለኢትዮጵያ ውጭ ጉዳይ ሚኒስቴር በፈረንጅ አፍ የተጻፈ ረቂቅ ደብዳቤ ላከ ሲሆን ኢትዮጵያ የራሳችንን አቋም እናዘጋጃለን በሚል ረቂቁን ቅርንጫፍ ውስጥ በመጣለም በኋላ ጠቅላይ ሚኒስትሩ የኢትዮጵያ አቋም ያሉትን በጥንቃቄ መልእክቱን አስተላልፈው ነበር ያም ሆነ ይግን አሜሪካ በኢትዮጵያ ላይ ሌላ ከሩሲያ ጋር የተያዘ አዲስ ረቂቅ ህግ ያረቀቀች እንደሆነ ፍንጭ ሰጪ መረጃዎችም እየወጡ ነው አሜሪካ የሩሲያ የኢትዮጵያና የኤርትራ ግንኙነት ክፉኛ የራስ ምታቷን ጨምሮታል ነው የተባለው የኢትዮጵያ የህዝብ ተወካዮች ምክር ቤትም ከቱርክ ጋር ባለፈው ጊዜ የተደረሰበትን መግባባትም የወታደራዊ ስምምነቱን ያጸደቀ ሳይቀው ለዚሁ ሳይሆን አይቀርም የተባለው ምክንያቱም አሁን ላይ ኤርዶጋን የሩሲያ ደጋፊ መሆናቸው በግልጽ እየታየ ነው እና ሁለቱ ሀገራት ያካሄዱ ስምምነት ደግሞ ማለትም የኢትዮጵያና የቱርክም የውጭ ጠላቶቻችንን ታሳቢ ያደረገ ይመስላልን የተባለው ቱርክ በሶማሊያ ወታደር ይዞተዋን ጨምሮ በኢትዮጵያ ይህንን ወታደር የትብብር ስምምነት በአሁኑ ጊዜ መፈረሞ የላቀ ትርጉም ይኖረዋል ይለናል ይኸው መረጃ ታዲያ ከዚሁ ጋር በተገናኘ ሱሌማን አብደላ ባጋራው አንድ ጠብቅ መሰረት ደግሞ የውጭ ጉዳይ ሚኒስተሩና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ያሉትን ኢትዮጵያ የአልጀርሱን ስምምነት እንደገና ትፈትሻለች ብሏል ተብሎ የህወትና አገረ አጋዚ መስራች ነን የሚሉ መቀመጫቸውን እስራኤል ያደረጉ የህወት ኤጀንቶችም በኤርትራና በኢትዮጵያ መካከል ልዩነት ለመፍጠር ከፍተኛ ዘመቻ ጀምረዋል ይላል እንዴት ስንለው ምላሹ አለኝ ሲል የሚከተለውን ይለናል ባድመን ራሱ ህወት ተስማምቶበት ከሰጠ በኋላ በውሸት ህዝብ ያስጨረሰበት መሬት ነው ይላል በአልጀርሱ ስምምነት መሰረት መሬቱ ለኤርትራ እንጂ ለኢትዮጵያ አልተወሰነላትም ይላል ጠቅላይ ሚኒስትሩም ወደ ስልጣናቸው መጥቶ ወቅት ላይ ቢሮ የተቀመጠውን ያስፈጸምኩ ሲሉ ሰምተናል ያም ማለት የአልጀርሱ ስምምነት ላይ የነበረውን ወደ ተግባር አወረድኩትን ያሉትም ባድመን ጉዳይ ለዚህ መሬት እንኳን ከኤርትራ ጋር መጣላት አይደለም ስሙንም አንስቶ ትኩረት እንዲያገኝ ማድረግ ራሱ አያስፈልግም ያለን ደግሞ ራሱ ግርማ ነው መሬቱ የኤርትራ ነው ሲልም ይደመድመዋል አዎ የኤርትራ ነው አሁንም ኤርትራ የያዘችው የራሷን መሬት ነው ይላል ከህዋት ጋር አልጀርስ ላይ ተስማምተው በፈረሙት ውል መሰረትም መሬቱ የኤርትራ መሆኑን ማረጋገጫ ፊርማ ስላለው መሬቷን ይዛለችን የሚለው አስመራን በጣም የሚገርማችሁ ይለናል። በጣም የሚገርማችሁ ነገር አገረ አጋዚን መሰረታለን የሚሉትና የህዋት ተላላኪዎች በኤርትራ ውስጥ የሳውና የጀርበቲ የአፋር የራሽዴ ቤሮች ወይንም እነዚህ በአገሪቱ ጉዳይ አይመለከታቸውም የሚል ግልጽ የሆነ አቋም አላቸው ይላል እነዚህ ህዝቦች ተነቅሰው ማንኛውም የኤርትራ ህዝብ ነው አጋዚ ሆኖ ከህወት ጋር አገር ሆኖ የሚቆየው የሚል ጥያቄ ቢያቀርቦም ያው ህወትና የእነሱ አጀንዳ ተሸካሚዎች የሚመሰርቱት አገር ማለት እንደሆነን ያስቀመጠውም ህወሀት ነገ ቢመቸው አሁን አንድ ሆነ የሚኖሩትን ኤርትራውያን ልክ ኢትዮጵያን ለ27 ዓመታት እንዳደረገው ሁሉ በእምነትና በብሔር ከፋፍሎ እያባላ የራሱን አገር ለመመስረት ነው ባህረ ነጋሽና አገረ አጋዚ የሌሉበትን አገረ ትግራይ አገር ሆና መቆም አትችልም እያሎ ደደቢት ሚዲያና ትግራይ ሚዲያውስ 24 ሰዓት ፕሮፖጋንዳ ሲለፍፉ የሚውሉትም ይላል በተለይ ትግራይ ሚዲያውስ ላይ የኤርትራ ፖለቲከኞች እያለ የሚያቀርባቸው እንግዶችና በእስራኤል ያለ የአገረ አጋዚ አቀንቃኞችነን የሚሉ ኃይሎችም ያደረጉትን ፖለቲካዊ ንግግር ብታዳምጡት ይለናል ፖለቲካዊ ንግግራቸው ብታዳምጦት ኤርትራ ወደፊት ምን እንደታቀደላት በደንብ ትረዳላችሁ ይላል ኤርትራ የምትባል ሀገር አጥፍቼ የራሴን ሀገር እመሰርታለ የሚለው ይኸው ህወሀት ነው ኢትዮጵያንም በትኜ የራሴን ሀገር አቋቁማለሁ ብሎ ህልሙን ለማሳካት በሚቀጥሉት ወራቶች ወረራ ለመጀመር ከፍተኛ ዝግጅት ያደረገው ህወሀትም መካሪካለው ግን ይህ አጠፋለው እና አፈርሳለው የሚለው ሀሳቦ ለራሱ መጥፊያና መፈራረሻ እንደሚሆን ነው ከወዲሁ ቢያስብበትም መልካም ነው የሚሉም አሉ ቡድኑ አሜሪካ ከኋላ እኔ ያለውልህ እያለችው በሚከፍተው ጦርነት የኤርትራና የኢትዮጵያ ህዝቦችን ይፈትን ይወላል እንጂ ህዋት አይደለም ኢትዮጵያን መበተን አይደለም የኤርትራን ካርታና ስሟን ፍቆ እንደገና መጠፍጠፍ ሊችል ቀርቶ የኤርትራን አንድ ቀበሌ ይዞ ማደር አይችልምን ያለው ሻቢያ በጦር ታሪኩ የታወቀ ደማቅ ታሪክ አለው ይለናል ሱሌማን ኢትዮጵያን አፈርሳለሁ ብሎ የደረሰበትን መከራ በደንብ ያውቋል ይላል ህዋትን ወደፊትም ከዚህ የባሰ ድግስ እንጂ ያነሰ ነገር እንደማይጠብቀው ግልጽና ግልጽ ነው ያለን የሱሌማን አብደላ መረጃ ነው በዚሁ የሩሲያ ጦር ፈርጣማ ዱላ በረታባቸው የዶንባሱ ከተማ ከንቲባ እንዲህ ብለዋል ፑቲን ዲስትሮይ ኤቭሪቲንግ ሲሎ በምሬት ነው የተደመጡት ፑቲን ሁሉንም ነገር አወደመው ብለዋል ይህ ከተሰማ በኋላ አሜሪካም 40 ዶላር ተጨማሪ ድጋፍ ነው የሰጠችው ለዩክሬን የትላንቱ የዩክሬን ጥቃትም ለየት የሚያደርገው ከባር የሚወነጨፎ አይምሬ የሚባሉ ባላስቲክ ሚሳይል ከአየር ላይ ቦምብ ከሚያዘንቡትም የሩሲያ ከባድ ጦር ሄሊኮፕተ ወታደሮች ጋር ተቀናጅተው እየፈጸሙት ያለው ከበድ ያለ ጥቃት መሆኑን የተነገረው አሁን የዘለን ስኪም የባይደንም ትከሻ በዩክሬን ሰማይ ስር እየዛለ ይመስላል እንደ ሩሲያ መከላከያ ሚኒስቴር ቃል አቀባይ መግለጫ ከሆነ ከአሜሪካና ከአውሮፓ ተጓጉዞ በዶንባስ የከተሙ የምዕራቢያን መሳሪያዎችም ድምጥ ማጣቸው የጠፋን የተባለው የዩክሬን የረቀቁ የጦር ጄቶችም ተመተው መውደቃቸውን የታየው ወታደሮቿ ሞተዋል ብለዋል እኚሁ ቃል አቀባይ አሁን በዩክሬን ኢላማ በተደረጉ ዘንባባ አካባቢዎች እየታይ ያለው የሩሲያ ሚሳኤሎች ስብር የተጫኑት ፍርስራሽ ቦታ ነው ኢትዮጵያን የነካ የለውን በረካ እያልኩኝ የዛሬውን እዚህ ላይ ያሳረፍኩኝ አንድ ሀፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያ ንክፎች ስራ የሰውርልን በደናቆዩን ጤና ይስትልኝ